ሰላም ወደ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬም እንግዲህ በአንዳንድ የቴክኖሎጂ መረጃ ተገናኝተናል። ሚሊንክ ኤፒሲ ቲፕስ። ይሄም የቴክኖሎጂ መረጃ ምንድነው? ከተምኔሉ ማየት እንደቻላችሁት እንዴት ስልካችንን ብቻ ተጠቅመን ኮምፒውተርን ሳንጠቀም ፒዲኤፍ ፋይል ክሬት ማድረግ እንደምንችል ለማሳያችሁ። እስከ መጨረሻው ከተከታተላችሁኝ እንግዲህ ስልካችሁን ብቻ በመጠቀም ፒሲ ሳያስፈልጋችሁ ኮምፒውተር ሳያስፈልጋችሁ በስልካችሁ ብቻ ፒዲኤፍ ፋይል እንዴት ክሬት ማድረግ እንደምንችል ነው ማሳያችሁ። እስከ መጨረሻው አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ ኦልሞስት 500 ልንገባ ነው። ላይክ ሰብስክራይብ ማድረጋችሁ እንዳትረሱ። እሺ ወደ ቪዲዮአችን እንገባለን። መጀመሪያ ምንድነው የምናደርገው? አንድ አፕሊኬሽን እናወርዳለን። እሱን አሳያችኋለሁ። መጀመሪያ ፕሌይ ስቶራችን ላይ እንሄዳለን። ከዛ እዚች ጋር ሰርች ማድረግ ላይ ብለን እንጽፋለን WPS ብለን እንጽፋለን። WPS ኦፊስ የሚል ያመጣልናል። ከዛ እዚች ጋር ደብሊው የምትመስል ምልክት ያለባት አንድ አፕሊኬሽን አለች። ክሊክ እናደርጋታለን። እሱ እስኪወርድ እንጠብቀዋለን። ከዛ ይሄን ኢንስታክቱ ከደረሰ በኋላ ኦፕን ብለን ከፍተዋለን። ከዛ እዚህ በሚያመጣልን ወቅት እዚህ ጋር ፍሪ ኦፊስ ስዊት ነው። ፍሪ ኦፊስ ስዊት ነው ይለናል። ተነባችሁ ቦታ እዚህ ጋር ፍሪ ኦፊስ ስዊት with PDF ኤዲተር ሲላል ከፒዲኤፍ ኤዲተሮች ጋር እንግዲህ ምንድን ነው ኮምፓቲብል ነው። እዚህ ጋር with docx ኤክሴል ኤስኤክስ ፒፒቲኤክስ ፓወርፖይንት ነው እና ከነዚህ ጋር ብዙ ፕሮግራም ጋር ይሄዳል ማለት ነው። ሶ ሳይን ኢን ማለት ያላችሁ ነው። ለጊዜው ሌት አለባለ በኋላ ልጋለው። ከዛ ተርምስ ኤንድ ሰርቪስን አግሪ ማድረግ አለባችሁ። ሶ ኮንቲኒው እንለዋለን። ከዛ እዚህ ጋር ፕሮ ቨርዥኑን ከፈለጋችሁ ስታርት ዊዝ ፍሪ ትራያል ይላል 15 ቀን ውስጥ። ከዛ ለ15 ቀን በነጻ ያስጠቀማችሁና $36 አካባቢ ወር ያስከፍላችኋል። ሶ ይሄንን እናልፈዋለን። ኤክስ እንለዋለን። ከዛ እዚህ ጋር ኦል ኢን ዋን ሞባይል ኦፊስ ስዊት ሌቨል ክላውድ ሰርቪስ ሶ ስኪፕ እንለዋለን። ከዛ እዚህ ጋር ፐርሚሽን ግራንት ማድረግ አለባችሁ እና ግራንት እንለዋለን። ከፍ እናደርግና እዚህ ጋር ኦን እናደርገዋለን። ከዛ ባክ እንለዋለን። ከዛ እዚህ ጋር እንደምታዩት እንደዚህ አይነት ያወጣልናል። ሌተር እንለዋለን ድጋሜ። እዚህ ጋር ዳሽቦርዱ ይሄንን ይመስላል። እኛ ምንድነው የምንለው? እዚህ ጋር ክሬት የምትላለች ያከበብኩባትን እሷን አንዴ እነካታለን። ከዛ እዚህ ጋር ክሬት ኒው ፓወር ፒፒቲ ያለ ኤክስኤልኤስ ፒዲኤፍ ዶክመንት ነው። ጀስት ፒዲኤፍ ማድረግ የማለው ሶ ፒዲኤፍ ወይም ዶክመንት ትችላላችሁ። ለጊዜው እኔ ዶክ ልበለው ዶክመንት። ከዛ ዶክመንት ክሬት ካለ በኋላ እዚህ ጋር ብላንክ የሚያለው በብዛት ከሱ ነው የምንጀምረው። ሌተር ደብዳቤዎችንም ለመጻፍ የሚሆኑ አሉ። ሬዙሜስ እዚህ ጋር እንደምታዩት እዚህ ጋር አሁን ብላንክን ክሊክ እናደርገዋለን። ከዚህ ጋር ያስመርጠናል። እዚህ መጻፊያውን ያመጣልናል። እዚህ ጋር አንድ ነገር እንጽፋለን። ኢምፖርታንት ፋይል ይዟል። ከዛ እዚህ ጋር የምታዩትን ሴቭ የምትለውን ምልክት አንዴ እነካታለን። ከዛ እዚህ ጋር የቱ ጋር ሴቭ ላድርግላችሁ ሲል ፎን የሚለውን እነካለን። ከዛ ቦታ ትመርጡለታላችሁ። ዝም ብዬ አንዴ ፒክቸርስ ውስጥ ሴቭ ላድርገው። ከዛ እዚህ ጋር ስሙን ትሰይሙለታላችሁ። ኢምፖርታንት
ፋይል ማለት እዚህ ጋር ቅድም ጽፋችሁ እንትን ካላችሁት በኋላ ድጋሚ እዚህ ጋር መጣ ይችላልችሁ። ቴክስት ነው፣ ፒዲኤፍ አለ፣ ዶክመንት አለ። እንደዚሁ እንዳለ ላስቀምጠውና ሴቭ ልበለው። ሴቭድ ሰክሰስፉል ይለኛል። ይሄን አጠፋዋለሁ። ከዚህ እወጣለሁ። ከዛ ሴቭ ያደረኩበት ቦታ ሄጄ ይልው ሴቭ ስላደረኩት ነው ፒክቸርስ ውስጥ ሴቭ ስላደረኩት ፒክቸርስ ውስጥ ገባለሁ። ከዛ እዚህ ጋር ኢምፖርታንት ፋይል የሚለው እዚህ ጋር በስነ ስርዓት ተቀምጦልኛል። እናካዋለሁ። በራሱ ባትከፍቱት ይመረጣል። ፒዲኤፍ ሪደር ካላችሁ እሱን ተጠቀሙ። ከዛ አንድ ማስታወቂያ ያመጣላችኋል። ከዛ እዚህ ጋር እንደምታዩት ፋይል በስነ ስርዓት ተቀምጧል። ስለተከታተላችሁ አመሰግናለሁ። ላይክ፣ ሰብስክራይብ፣ ሼር ማድረግ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ